ሰላም ጤና ይስጥልን ውድ የአሚቴክ ቤተሰቦች በያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬም በአዲስ ቪዲዮ ተመልሻለሁ። እንደተለመደው የሲቢኢ ኤግዛም ኩዌሽን ጥያቄዎች የፈተና ጥያቄዎች ከነ መልሳቸው ከነ ኤክስፕላኔሽን ይዤላችሁ መጥቻለሁ። ሶ መጀመሪያ ለዚህ ቻናል አዲስ የሆናችሁ ሰብስክራይብ በማድረግ ቻናሉን እንዲሁም የደውል ምልክቷን በመጫን እንድትከታተሉ እያልኩ የዛሬውን ትምህርት ይጀምራሉ ማለት ነው። ሶ የመጀመሪያ ጥያቄ ምንድነው የሚለው from the group of 7 men and 6 women 5% are to be selected to form a committee so that at least 3 men are there on the committee in how many ways can it be done ይላል 564 645 735 እና 756 ነው የሚለው ጥያቄ። ሶ መጀመሪያ ጥያቄውን በደንብ መረዳት ያስፈልጋል ማለት ነው። ኤክስፕላኔሽኑ ላይ ስንሄድ we may have 3 men and 2 women ሁለት ሜን እና 3 ሜን እና 2 ውመን ሊሆን ይችላል። ሌላ ደግሞ 4 ሜን እና አንድ ውመን ሊሆን ይችላል። 5 ኮሚቴ ሴሌክት ስለሚደረግ ወይንም ደግሞ 5 ሜን ሊሆን ይችላል ማለት ነው። required number of ways is equals to 7 ማለት እዚህ ጋር ቶታል ነምበር ኦፍ ሜን ነው። እዚህ ጋር እንደምትመለከቱት 6 ቶታል ነምበር ኦፍ ውመን አለ ማለት ነው። እና 6 ኮምባይኔሽን ኦፍ 2 ማለት 2 ውመን ከቶታል ነምበር ኦፍ ውመን ወይም ደግሞ ከ6 ሊመረጥ ይችላል። ሌላ ደግሞ 7 ኮምባይኔሽን ኦፍ 4 ማለት ደግሞ ከ7 ሜን 4 ሊመረጥ ይችላል። ወይንም ደግሞ ከ6 ውመን አንድ ውመን ሊመረጥ ይችላል። ሌላ ኦፕሽን ደግሞ ከ7 ሜን 5 ሊመረጡ ይችላሉ ማለት ነው። ሶ የዚህን የኮምባይኔሽን ፎርሙላ ማወቅ አለብን ማለት ነው። ለምሳሌ ከ7 3 ሴሌክት የሚደረግ ከሆነ አንደኛው 7 ሊሆን ይችላል፣ 6 ሊሆን ይችላል፣ 5 ሊሆን ይችላል። 3 ነው 3 ቻንስ ስላለን ኦቨር 3 ፋክቶሪያል 3 ፋክቶሪያል ማለት ደግሞ 3 ታይምስ 2 ታይምስ 1 ነው ታይምስ 6 ታይምስ 5 ማለት 6 ኮምባይኔሽን ኦፍ 2 ነው ኦቨር 2 ፋክቶሪያል 2 ታይምስ 1 ፕላስ 7 ኮምባይኔሽን ኦፍ 3 ታይምስ 6 ኮምባይኔሽን ኦፍ 1 ነው ማለት ነው ፕላስ 7 ኮምባይኔሽን ኦፍ 5 እዚህ ጋር 525 ይሆናል። የዚህ ካልኩሌሽን ስትሰሩ ሲታባዙ ማለት ነው። የዚህ ደግሞ 7 ታይምስ 6 ታይምስ 5 የዚህ ማለት ነው ኦቨር 3 ፋክቶሪያል ታይምስ 6 ኮምባይኔሽን ኦፍ 1 ደግሞ 6 ኦቨር 1 ፋክቶሪያል ማለት ነው። 1 ፋክቶሪያል ደግሞ 1 ነው 6 ይሆናል ማለት ነው። ሶ እዚህ ጋር 7 ታይምስ 6 ኦቨር 2 ፋክቶሪያል የመጨረሻው ማለት ነው። የመጨረሻው ኦፕሽን 5 ወንዶችን ከ7 የማምረጥ ኦፕሽን ማለት ነው። ኦቨር 2 ፋክቶሪያል ማለት 2 ነው። ይሄ 43 ኦቨር ማለቴ 42 ኦቨር 2 ይሆናል 21 ይሆናል ማለት ነው። የዚህ ደግሞ 210 ይሆናል። ሶ መጨረሻ 525 ፕላስ 210 ፕላስ 21 ነው። ቶታሊ መልሳችን ስንት ነው የሚሆነው? 756 ዲ ላይ ያለው መልስ ይሆናል ማለት ነው። እዚህ ጋር ዲ ላይ ያለው መልስ ይሆናል። ሁለተኛው ጥያቄ in how many different ways can the letters of the word leading be arranged in such a way that the vowels always come together ይላል። እዚህ ጋር አንደኛ ኤ 360 ቢ 480 ሲ ላይ ያለው 720 እና ዲ 5040 ይለናል። እና ጥያቄውን መረዳት አለብን። ምንድነው the word leading has 7 different letters የተለያዩ 7 ሌተሮች አልፋቤቶች አሉ እና when the vowels EAI እንደምትመለከቱት 3 ቫውል ሌተር ነው ያለው እዚህ ውስጥ always together they can be supposed to form one letters then we have to arrange the letters L N D G የሚለውን እነዚህ ኮንሶናንት ናቸው እነሱን በአንዳንድ ይቆጠራሉ። እዚህ ጋር ደግሞ ኢኤአይ የሚለውን እንደ አንድ ሌተር ነው የሚንቆጥራቸው ማለት ነው።
ሶ ይሄ እንደዛ ሲቆጠሩ በስንት ወይ ነው አሬንጅ ማድረግ የምንችለው ነው ጥያቄ እና ነው 5 እዚ ኳልስቱ 4 + 1 ማለት እዚህ ጋር ቫውል ሌተሮቹ በአንድ ሲቆጠሩ ማለት ነው 4 ሲደመር 1 እዚ ኳልስቱ 5 ነው። ይሄ ደግሞ አሬንጅድ የሚሆነው 5 ፋክቶሪያል እዚ ኳልስቱ 120 ነው የሚሆነው 5 ታይምስ 4 ታይምስ 3 ታይምስ 2 ታይምስ 1 ነው ማለት ነው 120 ወይ ይሆናል። ዘ ቫውል ኤ አይ ዘምሰልቭስ አሬንጅ ስናደርጋቸው ደግሞ 3 ፋክቶሪያል ማለት 3 ታይምስ 2 ታይምስ 1 ነው እዚ ኳልስቱ 6 ይሆናል ማለት ነው። ዘ ሪኳየርድ ነምበር ኦፍ ዌይስ እዚ ኳልስቱ አሁን ምንድነው የሚሆነው 120 እዚህ ጋር ሙሉ ሌተሮቹ በአንድ ሲሰሩ ወይንም ደግሞ አራቱ ኮንሶናንት ሌተር እና አንድ እዚህ ጋር በአንድ እንደ አንድ ሌተር ሲቆጠሩ ቫውል ሌተሮቹ 5 ነው 120 ይሆናል ታይምስ 6 is equals to 720 ይሆናል ማለት ነው። በ720 ዌይስ ነው አሬንጅ ማድረግ የምንችለው ማለት ነው ይሄን ሌተር። ሶስተኛ ጥያቄ ደግሞ ምንድነው የሚለው in how many different ways can the letters of word corporation be arranged so that the vowels always come together ይላል ጥያቄው። ኤ 810 ቢ 1440 ሲ 2880 ዲ 50400 ይላል ጥያቄው። ኤክስፕላኔሽን ላይ ስንሄድ ኮርፖሬሽን የሚለው ወርድ ውስጥ ቫውል ሌተሮች አሉ እንዲሁም ኮንሶናንት ሌተሮች አሉ። ቫውል ሌተሮች እዚህ ጋር እንደምንመለከተው 3 ኦ እና ኤ አይ እንደ አንድ ሌተር ነው የሚቆጠሩ አንድ ላይ ሲመጡ እነዚህ በስንት ወይ ነው አሬንጅ ማድረግ የምንችለው ይላል ጥያቄ። ዘስ ዊ ሃቭ ሲ አር ፒ አር ቲ ኤን እና እነዚህ እንደ አንድ ሌተር ነው የሚንቆጠራቸው መጀመሪያ ቫውል ሌተሮቹ አንድ ላይ ሲመጡ ይላል ጥያቄው። እዚህ ጋር እንደምትመለከቱት እነዚህ ሌተሮች አሬንጅድ ቫውልስ ኦልዌይስ ካም ቱጌዘር ሁሌም ቫውሎቹ በጣም በአንድ ሲቆጠሩ ማለት ነው አሬንጅ የምናደርግበትን ወይ ነው ጥያቄ የሚጠየቀው እና እዚህ ጋር 7 ኢንቱ 6 + 1 ማለት 6 ኮንሶናንት ሌተሮች አሉ እዚህ ጋር 1 2 3 4 5 ናቸው እና ቫውል ሌተሮች ደግሞ በአንድ ነው የሚቆጠሩት 6 ደምር 1 7 ነው እና እዚህ ጋር እንደምትመለከቱት ኮንሶናንት ሌተሮች ውስጥ ሁለት ነው ፍሪኩዌንትሊ ኦከር ያደረገው አር ማለት ነው 2 ታይምስ ነው እና ሬስት አር ዲፍረንት ሁለት አር እና ሌሎቹ ደግሞ የተለያዩ ሌተሮች ናቸው ማለት ነው። ዘ ነምበር ኦፍ ዌይስ አሬንጂንግ ዚስ ሌተርስ ኢዝ ኢኳልስ ቱ 7 ፋክቶሪያል ኦቨር 2 ፋክቶሪያል እቺ 2 ፋክቶሪያል ማለት ሪፒት ያደረገው ሌተር ነው ማለት ነው። አር እዚህ ጋር ሪፒት ስላደረገ ነው 2 ፋክቶሪያል ያልነው 3 አር ቢሆን እዚህ ጋር 3 ፋክቶሪያል ነው ማለት ያለብን። ይሄንን ስንሰራ ደግሞ 7 ታይምስ 6 ታይምስ 5 ታይምስ 4 ታይምስ 3 ታይምስ 2 ታይምስ 1 ኦቨር 2 ፋክቶሪያል 7 ፋክቶሪያል 5040 ነው የሚሆነው ዲቫይድድ ባይ 2 ፋክቶሪያል 2 ፋክቶሪያል ደግሞ 2 ነው 5040 ለ2 ስናካፍል ደግሞ 2520 ይሆናል ማለት ነው። አሁን ደግሞ የቫውሎቹን እንሰራለን። የቫውሎቹን ስንሰራ ፍሪኩዌንትሊ ኦከር ያደረገውን ሌተር መውጣት አለብን ማለት ነው። 3 ጊዜ ኦከር አድርጓል ኦ ስለዚህ 3 ፋክቶር ለ3 ፋክቶሪያል ነው የምናካፍለው ቶታል ሌተሩን ማለት ነው። 5 ናቸው እነሱ 5 ፋክቶሪያል ኦቨር 3 ፋክቶሪያል እዚ ኳስቱ 20 ይሆናል። ይሄን ስንሰራ 5 ታይምስ 4 ታይምስ 3 ታይምስ 2 ታይምስ 1 ሲካፈል ለ3 ፋክቶሪያል ማለት 6 ነው። 3 ታይምስ 2 ታይምስ 1 ስለሆነ ዘ ሪኳየርድ ነምበር ኦፍ ዌይስ አሁን እዚህ ጋር ያገኘነውን ከቫውል ሌተሮቹ ጋር ማልቲፕላይ ማድረግ ነው ማለት ነው። ይሄንን ስናባዛ ስንት ይመጣል? 50400 ይሆናል ማለት ነው። ሶ ዲ ላይ ያለው መልስ ይሆናል ማለት ነው እና በዚህ መልኩ እንሰራለን። አራተኛው ጥያቄ ደግሞ out of 7 consonant and 4 vowels how many
words of 3 consonant and 2 vowels can be formed ይላል ማለት ነው። ኤ 210 ቢ 1050 ሲ 25200 ዲ 21400 ይላል። ይሄንን ኤክስፕላኔሽኑ ላይ ስንሄድ ዘ ነምበር ኦፍ ዌይ ሴሌክቲንግ ይልና 3 ኮንሶናንት አውት ኦፍ 7 እዚህ ጋር እንደምትመለከቱት አውት ኦፍ 7 ኮንሶናንት 4 ቫውልስ እና 3 ኮንሶናንት ከ3 ኮንሶናንት ደግሞ 2 ቫውል ካን ቢ ፎርምድ ይላል እና 3 ኮንሶናንት አውት ኦፍ 7 እና 2 ቫውል አውት ኦፍ 4 ነው ማለት ያለብን። እዚህ ጋር 4 ቫውል ስላለ ማለት ነው። አውት ኦፍ 7 እና 4 ቫውልስ 7 እና 4 ቫውል ሌተር 7 ኮንሶናንት እና 4 ቫውል ሌተር አለን። ከነዚህ 7 እና 4 3 ኮንሶናንት እና 2 ቫውል ሌተሮቹን ፎርም ስናደርጋቸው 7 ኮምባይኔሽን ኦፍ 3 እና 4 ኮምባይኔሽን ኦፍ 2 ይሆናል ማለት ነው። 7 ኮምባይኔሽን ኦፍ 3 7 ኮንሶናንት ነው ያለው። ከ7 ኮንሶናንት 3 ሴሌክት ስናደርግና ከ4 ቫውልስ ደግሞ 2 ቫውሎችን ሴሌክት ስናደርግ ነው። የዚህ ፎርሙላ ደግሞ 7 ሲባዛ 6 ሲባዛ 5 ኦቨር 3 ፋክቶሪያል 3 ስለሆኑ ታይምስ 4 ታይምስ 3 2 ስለሆነ ነው 4 ታይምስ 3 የምንለው። 3 ቢሆን እዚች ጋር 4 ታይምስ 3 ታይምስ 2 ነበር የምንለው። አሁን 2 ስለሆነ ኦቨር 2 ፋክቶሪያል። ይሄንን ካልኩሌሽን ስንሰራ ደግሞ 210 ይሆናል ማለት ነው። the number of group each leaving 3 consonants and 2 vowels is equals to 210 ይሆናል። each group contains 5 letter 5 ሌተር አላቸው ሁሉም ግሩፕ። the number of ways of arranging 5 letters among themselves 5 ፋክቶሪያል ይሆናል። 5 ፋክቶሪያል ደግሞ 120 ይሆናል። so the required number of ways is equals to 210 times 120 is equals to 25200 so እዚህ ጋር ሲ ላይ ያለው መልሳችን ይሆናል ማለት ነው። አምስተኛው ጥያቄ ደግሞ in how many ways can be letters of the word leaders be arranged ይላል። ሊደርስ የሚል ወርድ ነው የተሰጠን። ይሄ ከዚህ ደግሞ ሌተር ኦፍ ዘ ወርድ በስንት ወይ ነው አሬንጅ የሚሆኑት ይላል። እዚህ ጋር ስንት ናቸው በአጠቃላይ ሌተሮቹ የሚለው ኤክስፕላኔሽን ላይ እናያለን። ዘ ወርድ ሊደርስ ኮንቴን 6 ሌተር 6 ሌተር ነው ያለው። ሪፒት የሆነ ሌተር አለ ኢ አለች እና ሌሎቹ አንዳንድ ናቸው እና ሪኳየርድ ነምበር ኦፍ ዌይስ ኢዝ ኢኳልስ ቱ ቶታል ነምበር ኦፍ ሌተር 6 ናቸው። 6 ፋክቶሪያል ኦቨር 1 ፋክቶሪያል 1 ስለሆነች 2 ፋክቶሪያል ፍሪኩዌንትሊ ኦከር የሆነ 2 አለ የተደጋገመ ማለት ነው። 2 ፋክቶሪያል ኢንቱ 1 ፋክቶሪያል 1 ፋክቶሪያል 1 ፋክቶሪያል አንዳንድ ስለሆኑ ማለት ነው። ሌሎቹ ኢዝ ኢኳልስ ቱ ይሄን ስንሰራ 360 ይሆናል ማለት ነው። ሶ 360 ሲ ላይ ያለው መልሳችን ይሆናል ማለት ነው። ስድስተኛው ጥያቄ ደግሞ in the group of 6 boys and 4 girls 6 ቦይ እና 4 ገርል የያዘ ግሩፕ ውስጥ 4 children to be selected ይላል። እሺ 6 ነው። ከ6 ግሩፕ ደግሞ አንድ ቦይ እና እዚህ ጋር እንደምትመለከቱት ጥያቄውን እስከ መጨረሻ ማንበብ ይኖርብናል ማለት ነው። in how many different ways can be selected such that at least one boy should be there ይላል። at least one boy ይላል። ሶ ጥያቄው እዚህ ጋር አሁን ኤክስፕላኔሽኑ ላይ አንድ ቦይ ነው at least አንድ ቦይ ሴሌክት ማድረግ የምንችለው ይለናል ማለት ነው። አትሊስት አንድ ካለ 2 ቦይ ሴሌክት የምናደርግበት 3 ቦይ አሁንም ሴሌክት የምናደርግበት ከ6 ማለት ነው እና 4 ቦይ ልንመርጥ እንችላለን። ምክንያቱም አትሊስት አንድ ነው ያለን ማለት ነው። አትሊስት ስለን ሶ ይሄን ደግሞ ወደ ኮምባይኔሽን ፎርሙላ ስናመጣ 6 ኮምባይኔሽን ኦፍ 1 ይላል። ከ6 አንድ ቦይ ሴሌክት ማድረግ ታይምስ
አራት ጋርል ነው ያለው እዚህ ጋር ጥያቄው ላይ አራት ጋርል ነው የሚለው እና ከአራት ጋርል ደግሞ ሶስት ጋርል ሴሌክት ማድረግ እንችላለን ወይንም ደግሞ ሁለት ቦይ እና ሁለት ጋርል ማምረጥ እንችላለን። ምክንያቱም አራት ቺልድሬን ናቸው መመረጥ ያለባቸው እና አራት ቺልድሬን ስለሚመረጥ አንደኛው ቦይ ዋን እና ሶስት ጋርል የምናደርግበት ኦፕሽን ሊኖር ይችላል። ሁለት ቦይ ሁለት ጋርል ሊሆን ይችላል። ሶስት ቦይ አንድ ጋርል ሊሆን ይችላል። ወይም ደግሞ አራት ቦይ ሊሆን ይችላል። አትሊስት ዋን ቦይ ስላለን አንድ ሊሆን ይችላል፣ ሁለት ሊሆን ይችላል፣ ሶስት ሊሆን ይችላል፣ አራትም ሊሆን ይችላል ማለት ነው እና 6 ኮምባይኔሽን ኦፍ 1 ታይምስ 4 ኮምባይኔሽን ኦፍ 3 ፕላስ 6 ኮምባይኔሽን ኦፍ 2 ይሄንን ወደ ኮምባይኔሽን ፎርሙላ መቀየር አለብን ማለት ነው። እዚህ ጋር የተጻፈውን ይሄ ሲቀየር እንደዚህ ይሆናል። ከዛ ይሄንን አሁንም ስንሰራ 6 ኮምባይኔሽን ኦፍ 1 4 ኮምባይኔሽን ኦፍ 1 አሁን ኮምባይኔሽን ኦፍ 1 አንድ ላይ እናመጣቸዋለን። ለምሳሌ 6 ኮምባይኔሽን ኦፍ 1 ከስድስት ቦይ አንድ ስንመርጥና ከአራት ደግሞ ሶስት ጋርል ሴሌክት ስናደርግ ማለት ነው። እዚህ ጋር ከአራት ጋር አንድ ኮምባይኔሽን አንድ ላይ እናመጣለን ማለት ነው። 6 ኮምባይኔሽን ኦፍ 2 አራት ኮምባይኔሽን ኦፍ 2 ከዚህ እናመጣለን ይሄ ማለት ነው እና አንድ ላይ እናመጣቸዋለን። 6 ኮምባይኔሽን ኦፍ 3 ሊሆን ይችላል እና አራት ኮምባይኔሽን ኦፍ 1 አንድ ጋር ሊመረጥ ይችላል። እዚህ ጋር 6 ኮምባይኔሽን ኦፍ 2 ሁለት ቦይ ሲመረጥ ማለት ነው እና ከዛ ይሄንን ደግሞ ወደ ካልኩሌሽን ስናመጣ 6 ኮምባይኔሽን ኦፍ 1 6 ነው። አራት ይሄ 6 ታይምስ 4 ይሆናል እዚህ ጋር ያለው ይሄም በፋክቶሪያል በኮምባይኔሽን ፎርሙላ ማስራት ይችላልላችሁ። ይሄንንም እንደዛው ማለት ነው። ይሄ ሲሰራ 24 ፕላስ 19 ፕላስ 80 ፕላስ 15 ሊሆን ይችላል ማለት ነው። ይሄ ሲሰራ መስራት ትችላላችሁ እና መጨረሻ ላይ መልሳችን 209 ዲ ላይ ያለው መልሳችን ይሆናል ማለት ነው። ቀጣይ ጥያቄ ደግሞ ሰባተኛው how many 3-digit number can be formed from digits 2 3 5 7 6 7 9 which are divisible by 5 and none of digit is repeated ይላል። ከነዚህ ሶስት ዲጂት ነምበርስ ፎርም የሚሆነው ከነዚህ ዲጂት ይላል which are divisible ለአምስት ዲቪዚብል የሚሆን ማለት ነው። ኤ 5 ቢ 10 ሲ 15 ዲ 20 ነው የሚለው ጥያቄውን መረዳት አለብን ማለት ነው። እዚህ ጋር since each desired number is divisible by 5 so we must have 5 at unit place ይላል። so there is one way of doing it. The tens place can now be filled by any of remembering 5 digits 2 3 6 7 9 so there are 5 ways of filling the tens place. The hundreds place can now be filled by any of remembering 4 digits so there are 4 ways of filling it. Required numbers of way አሁን ምንድነው የሚሆነው? አንድ 5 ታይምስ 4 ማለት ነው። አንድ ታይምስ 5 ታይምስ 4 is equals to 20 ይሆናል። ሶ ዲ ላይ ያለው መልሳችን ይሆናል ማለት ነው። ቀጣይ ጥያቄ ደግሞ 8ኛ in how many ways a committee consisting of 5 men and 6 women can be formed from 8 men and 10 women. A 266 B 5040 ሲ 11760 ዲ 86400 ይላል ጥያቄው ማለት ነው። እና ኤክስፕላኔሽን ላይ ስንሄድ required number of ways is equals to 8 combination of 5 እንደምትመለከቱት 8 ሜን ፎርሜድ የሚሆነው ማለት ነው።
ከ8 5 ነው የምንመርጠው። 8 ሜን እዛ 5 ኮንሲስቲንግ ኦፍ 5 ሜን አለው ማለት ነው። 8 ሜን ፎርም ለማድረግ አሁንም ደግሞ 10 ውመን ፎርም ለማድረግ 6 ውመን ሴሌክት የሚደረግ ከሆነ እዚህ ጋር 10 ኮምባይኔሽን ኦፍ 6 እንላለን ማለት ነው። እና ይሄ is equals to 8 combination of 3 times 10 combination of 4 ይሆናል። ይሄንን ካልኩሌት ስናደርግ ደግሞ 11760 ይሆናል ማለት ነው። ቀጣዩ ጥያቄ ደግሞ A box contains 2 white balls, 3 black balls, and 4 red balls. In how many ways can 3 balls be drawn from the box if at least 1 black ball is included in the draw? A 32, B 48, C 64, D 96 ይላል። We may have 1 black and 2 non-black, or 2 black and 1 non black or 3 black ይላል። እነዚህ ሶስት ኦፕሽኖች ነው ያሉት። 3 combination of 1 times 6 combination of 2 plus 3 combination of 2 times 6 combination of 1 plus 3 black ብቻ 3 combination of 3 ማለት ነው። ይሄንን ስንሰራ 64 ይመጣል። ካልኩሌት ማድረግ ትችላላችሁ፣ ቀላል ነው። 64 ይሆናል። ሶ ሲ ላይ ያለው መልሳችን ይሆናል ማለት ነው። 10ኛ ጥያቄ in how many different ways can the letters of the word retail be arranged in such a way that the vowel occupy only odd position? A 32, B 48, C 36, D 60. There are 6 ሌተሮች ነው ያሉት out of which there are 3 vowels and 3 consonant 1 2 3 4 6 ነው። 6 ሌተሮች ናቸው ያሉት። Now 3 vowels can be placed at any of 3 places out of 4 mark and 3 5. The number of ways arranging vowels 3 permutation of 3 ነው is equals to 3 factorial is equals to 6 ነው። Also 3 consonant be arranged at remaining 3 position. The number of ways this arrangement is 3 permutation 3 is equals to 3 factorial 6 ነው። ስለዚህ 6 times 6 ነው የሚሆነው is equals to 36። ሶ ሲ ላይ ያለው መልሳችን ይሆናል ማለት ነው። 11ኛ in how many ways can the group of 5 men and 2 women be made out of total of 7 men and 3 women? ቀላል ነው። ተመሳሳይ ጥያቄ በፊትም ሰርተናል። እንደዚህ አይነቱን A 63 B 90 C 126 D 45 ነው የሚለው። ይሄ ይሆናል ማለት ነው። ቀላል ነው፣ ምንም ሌላ ነገር የለውም። 7 combination of 5 times 3 combination of 2 is equals to 7 combination of 2 times 3 combination of 1 is equals to 63 ይሆናል ማለት ነው። ሶ ኤ ላይ ያለው መልሳችን ይሆናል። 12ኛ ጥያቄ ደግሞ how many 4 letters words with or without meaning can be formed out of letters word logarithm if repetition of the letter is not allowed? repetition አይቆጠርም ማለት ነው እዚህ ውስጥ። ስለዚህ ሎጋሪዝም ኮንቴን 10 ዲፍረንት ሌተር ነው ያለው። required number of words is equals to number of arrangement of 10 letters taking 4 at a time. 10 permutation of 4 ነው ማለት ነው። እና 10 times 9 times 8 times 7 permutation እንደዚህ ነው የሚሰራው ማለት ነው። 10 permutation of 4 ማለት ከ10 ጀምረን 4 ጊዜ ማልቲፕላይ ማድረግ ነው። 5040 ይሆናል ማለት ነው። ሶ መልሳችን ሲ ላይ ያለው ይሆናል ማለት ነው። 13ኛ in how many different ways can the letters of the word mathematics be arranged so that the vowel always come together? ቫውሎቹ አንድ ላይ በሚመጡበት ጊዜ አሬንጅ ሲደረጉ ይላል። ይሄ ማለት ማቴማቲክስ የሚለው ወርድ ውስጥ ቫውል ሌተሮቹ ኤ ኢ ኤ አይ አስ ዋን ሌተር እንቆጠራሉ።
ሶ ቶታሊ እነሱ ከዛ ውስጥ ስናወጣቸው 8 ይሆናል። 8 ፋክቶሪያል ኦቨር ቫውሎቹን ደግሞ 2 ፋክቶሪያል ነው የምንለው። 2 ፋክቶሪያል የምንለው ሁለት ሪፒቲሽን ስላለ ነው። አንደኛው ደግሞ ሁለቱ ሌተሮች አሉ ይቀሩ፣ እነሱን 2 ፋክቶሪያል እንላለን። ከዛ በኋላ ይሄንን ስንሰራ ይሄን ቁጥር እናገኛለን ማለት ነው። አራቱ ቫውል ሌተሮች ኢንዘው ኤ ኦከርስ 2 ታይምስ ኤንድ ሬስት አር ዲፍረንት አለን። እነሱ ደግሞ አሬንጅ ሲደረጉ አራት ናቸው። በአጠቃላይ ቫውል ሌተሮቹ 4 ፋክቶሪያል ኦቨር 2 ፋክቶሪያል is equals to 12 ይሆናል። ሶ ሪከርድ ነምበር ኦፍ ወርድስ መጀመሪያ እዚህ ጋር እየሰራ ነውን ከቫውል ሌተሮች ውጪ እና ታይምስ 12 ነው እዚህ ጋር ቫውሎቹ ጋር የሰራ ነው። ሶ 120,960 ይሆናል ማለት ነው። ሶ ሲ ላይ ያለው መልሳችን ይሆናል ማለት ነው። 14ኛ ጥያቄ how many different ways can the letter of word optical be arranged so that the vowel always come together ይላል። እዚህ ጋር ቫውሎቹ አንድ ላይ በሚመጡበት ጊዜ አሬንጅ ሲደረጉ ኤ 120 ቢ 720 ሲ 4320 ዲ 2160 ነው የሚለው። ኤክስፕላኔሽን ላይ ስንሄድ ኦፕቲካል ኮንቴንስ 7 ዲፍረንት አሁን ይሄ 7 ዲፍረንት ሌተሮች የያዘ ነው። ኦ ኤ አይ 3 ቫውል ሌተሮች ናቸው። ከዛ የቀሩ ደግሞ 4 ዲፍረንት ሌተር ናቸው ነው። 5 ሌተር ካን ቢ አሬንጅድ ኢን 5 ፋክቶሪያል ዚኳስቱ 120 ነው። 5ቱ የቀሩ ማለት ነው። የቀሩ ሳይሆን 4 ካፒታል ሌተሮቹና 3 ቫውሎቹ እንደ አንድ ይቆጠራሉ። 4 ሲደመር 1 5 ነው። 5 ፋክቶሪያል ደግሞ በዚህ ነው አሬንጅ የሚደረጉት። ቫውል ሌተሮቹ ደግሞ 3 ፋክቶሪያል ብቻ ናቸው። 3 ስለሆኑ እዚህ ኳልስቱ 6 ነው። 120 ታይምስ 6 ደግሞ 720 ይሆናል ማለት ነው። 15ኛው ጥያቄ ደግሞ ምንድነው የሚለው አልፍሬድ ባይ አን ኦልድ ስኩተር ፎር RS 4700 in the spends RS 800 on this repairs ይላል። if sells the scooter for 5800 his gain percent is ይልና ኤክስፕላኔሽን ላይ ስንሄድ አንደኛ ኮስት ፕራይስ ሲፒ RS is equals to 4700 እና ስፔንድ ያደረጉት 800 እንጨምሩበታለን። እዚህ ኳርስቱ 5500 ይሆናል። ሴሊንግ ፕራይስ ደግሞ 5800 ነው። እዚህ ጋር እንደምትመለከቱት የተሸጠበት ነው እና ጌይን ፐርሰንት ያገኙት ፐርሰንት ነው አሁን የምንሰራው። ጌይን ፐርሰንት ደግሞ የተሸጠበት ሲቀነስ ኮስት ፕራይስ ነው ሲሰራ ማለት ነው። 5800 ማይነስ 5500 እዚህ ኳልቱ 300 ይሆናል። ጌይን በፐርሰንት ስንገልጽ ደግሞ 300 ኦቨር እቺ ደግሞ 5500 ማለት ኮስት ፕራይስ ናት ታይምስ 100% እዚህ ኳልቱ ስንት ይሆናል? 5 ታይምስ 5 ኦቨር 11% ይሆናል ማለት ነው። ሶ መልሳችን ቢ ላይ ያለው ይሆናል። 16ኛው ጥያቄ ደግሞ the cost price of 20 articles is the same as selling price of x articles if the profit is 25% then the value of x is ይላል። a 15 b 16 c 18 d 25 ሲፒ ወይንም ደግሞ ኮስት ፕራይስ ነው እዚህ ጋር ሲፒ ማለት of each article b one cost price of x article ነው is equals to x times sale price of x article is equals to 20 ይሆናል። profit is equals to rs of 20 minus x ይሆናል። profit ነው እዚህ ጋር የሚለው። ይሄንን ፎርሙላ ማግኘት ትችላላችሁ። ሶ ይሄንን ደግሞ መልቲፕላይ ስናደርግ ወይ እንደዚህ ስናባዛ
2000 ይሆናል ማይነስ 100 ኤክስ ነው። እቺ ኤክስ ናት ኦቨር ኤክስ ኢዝ ኢኳልስ ቱ ይሄንንም ደግሞ ወደዛ ስናባዛ 25 ኤክስ ይሆናል። ኤክስን ወደ ኤክስ ስንወስድ 125 ኤክስ ኢዝ ኢኳልስ ቱ 2000 ይሆናል። ኤክስ ኢዝ ኢኳልስ ቱ 16 ይሆናል። ሶ ቢ ላይ ያለው መልስ ይሆናል ማለት ነው። 17ኛ if selling price is double the profit triples find the profit percent. Cost price is equals to RSX and sale price ነው። sale price not P and Y እና 3 into Y minus X is equals to 2Y minus X is equals to Y is equals to 2X ነው የምናገኘው። profit is equals to Y minus X is equals to 2X minus X is equals to X ነው የሚሆነው ይሄ ማለት ነው። so profit in percent is equals to X over X times 100% is equals to ስንት ይሆናል? X በX አንድ ይሆናል 100% ይሆናል ማለት so ቢ ላይ ያለው መልሳችን ይሆናል። 18ኛው ጥያቄ in certain store the profit is 320% of the cost ይላል። የተገኘው ፕሮፊት 300% ኦፍ የዋጋው ኮስት ማለት ነው። if the cost increases by 25% but 25% ኮስቱ ኢንክሪዝ የሚያደርግ ከሆነ selling price remain constant የሚሸጥበት ፕራይስ ደግሞ ኮንስታንት ምንም ስታብል ከሆነ approximately what is the percentage of selling price ይላል ማለት ነው። ይሄ 30%፣ 70%፣ 100%፣ 250% ይላል። ኦኬ እዚህ ጋር ይሄንን በአሁኑ ፎርሙላ መስራት ትችላላችሁ። ኮስት ፕራይስ ኢዝ ኢኳልስ ቱ 100 ዜን ፕሮፊት ደግሞ 320 ሴል ፕራይስ ደግሞ 420 ይላል። ሴል ፕራይስ 420 ይሆናል። ኮስት ፕራይስ 100% ኦፍ 100% ኦፍ 125% of 100% is equals to 125 ሶ ሴል ፕራይስ አሁን እዚህ ጋር 420 ነው። ፕሮፊት ደግሞ 420 ወይንም ደግሞ ከሴል ፕራይዙ ደግሞ ኮስቱን መቀነስ አለብን። እዚህ ጋር 125% ነው። ይሄ ስንሰራ ደግሞ 295 ነው። ሪኳየርድ ፐርሰንቴጅ ደግሞ 290 ሲካፈል ኦቨር ሴል ፕራይዝ ነው ታይምስ 100% እዚህ ኮለስቱ ይሄንን ስንሰራ አፕሮክሲሜትሊ 70% አካባቢ ይሆናል። ሶ ቢ ላይ ያለው መልስ ይሆናል ማለት ነው። 19ኛው ጥያቄ the vendor bought toffees at 6 for rupee how many for rupee must he sell to gain 20% ለማግኘት ሩፒውን በስንት መሸጥ አለበት ይላል። A3 B4 C5 D6 ኮስት ፕራይስ 6 ቶፊ is equals to 1 ነው የሚለው በአንድ የሚሸጥ ከሆነ እሺ እና for 6 over 5 toffees sold 6 so for 1 toffee sold 6 times 5 over 6 ነው ነው is equals to 5 ይሆናል ማለት ነው። 20ኛው ጥያቄ እና የመጨረሻው ጥያቄ the percentage of profit earned by selling an article for 1920 is equal to the percentage of incurred by selling the same article for 1280. At what price should article sold to make 25% profit? 2200 2400 ዳታ ኢንአዲኩዌት ይላል። ይሄንን ካልኩሌሽን ማለት ይችላል። ኮስት ፕራይስ ኢኳልስ ቱ ኤክስ እንበልና ዜን 1920 ማይነስ ኤክስ ኦቨር ኤክስ ታይምስ 100% ነው ፎርሙላው። ኤክስ ማይነስ 120 ይሄንን ስንሰራ ኤክስ ማይነስ 1280 ኦቨር ኤክስ ታይምስ 100% 1920 minus x is equals to x minus 1 ይሆናል።
2x is equal to x ወደ x ቁጥርን ወደ ቁጥር መውሰድ አለብን 2x is equal to ይሄንን ይሆናል so x is equal to 1600 ይሆናል so sale price is equal to 125% of 1600 እዚህ ጋር 25% of profit የሚለው ማለት ነው እዚህ ጋር ይሄ ደግሞ 125 over 100% 100 times 1600 ነው ይሄን ስንሰራ 2000 ይሆናል ሶ መልስ የሚሆነው እዚህ ጋር ኤ ላይ ያለው ይሆናል ማለት ነው ሶ የዛሬ ቪዲዮአችን ይሄንን ይመስላል በሚቀጥለው ቪዲዮ እስከምንገናኝ ድረስ ሁላችሁም ሰላም ሆኖልን ቪዲዮአችንን ላይክ እንዲሁም ሼር በማድረግ እንድትከታተሉን እያለ የዛሬ ቪዲዮ በዚህ መልኩ እንጨርሳለን ሰላም ሆኖልኝ ቻው ቻው